ጤና ይስጥልን የኢትዮታይምስ ቤተሰቦች እንደምን አላችሁ? ዕለታዊ ዜናችን ይዘን ቀርበናል። በዕለታዊ ዜናችን ከያዝናቸው ርዕሰ ጉዳዮች መካከል አቶ ደመቀ መኮንን ከሀገር እንዲኮበልሉ የበርካታ መቶ ሚሊዮኖች የገንዘብ ማማሊያና በአሜሪካ ሀገር ቤት ቃል ተገብቶላቸው ነበር ተባለ። ጉዳዩን ለአቶ ደመቀ ቢሮአቸው ድረስ ሄዶ የነገራቸው ደግሞ እዚሁ ሀገር ውስጥ የሚገኝ ባለሀብት ነው ተብሏል። ስለዚህ አስገራሚ ጉዳይ በዜናችን ዝርዝር ይኖረናል። ጀኖሳይድ ነው የነማው ይሄ ህዝብ መድኃኒት እንዳያገኝ እህል እንዳያገኝ እንዳይበላ እንዳይጠጣ ከተደረገ አንድን ህብረተሰብ በፖለቲካ አመለካከቱ ለመጉዳት ለማጥፋት የሚደረግ ጥረት ጄኖሳይድ። ይሄ የቲፒኤልኤፍን ኃይል የኦሮሞ ተዋጊ ኃይሎችን ኃይል ከምድረገጽ ማጥፋት አለብን የሚል እጅግ የተሳሳተ እጅግ አውዳሚ የሆነ አስተሳሰብ እንዳለ እናያል። አንዱ ለሰላም እንቅፋት የሆነው ይሄ የትግሬ ወራሪ ቡድን በአማራና በአፋር ህዝብ ላይ የዘር ጨፍጨፋ ሲያካሂድ በዝምታ ያለፉት አቶ ልደቱ አያሌው አሁን ላይ በትግራይ ህዝብ ላይ ጄኖሳይድ እየተፈጸመ ስለሆነ የኢትዮጵያ ህዝብ በይፋ ሊቃወም ይገባል ሲሉ ተናግረዋል። በተጨማሪም አቶ ልደቱ ኦነግና ህወሓትን አጠፋለሁ የሚለው አስተሳሰብን አጥብቀው ተችተዋል። ተጨማሪ አለን። እስክንድር ነጋ ከእስር ተፈቷል ተባለ። የባልደራስ ለእውነተኛ ዲሞክራሲ ፓርቲ አመራሮች ከእስር ስለመፈታታቸው ፓርቲው አሳውቋል። በሌላ በኩል ደግሞ እነ ጀዋር መሐመድ ሊፈቱ ነው እየተባለ ነው። ዝርዝራለን። የኢትዮ ታይምስ ቤተሰቦች በሌሎች መረጃዎቻችን ደግሞ ዲያቆን ዳንኤል ክብረት ከዚህ ቀደም የተለገሳቸውን ምክር ተግባራዊ እያደረጉ አይደለም መባሉ፣ የጄፍሪ ፌልትማን ከስልጣን መነሳት መረጋገጡ፣ እንዲሁም ሌሎች በዝርዝር የያዝናቸውን ጉዳዮች አካተናል። አብራችሁን ስለምትሆኑ ከልብ እናመሰግናለን። ይህ ኢትዮ ታይምስ ነው። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ከአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ጄፍሪ ፌልትማን ጋር ትላንት አሙስ መነጋገራቸው ተገልጿል። ጠቅላይ ሚኒስትር አብይ አህመድና አምባሳደር ፌልትማን መነጋገራቸውን የአሜሪካ ውጭ ጉዳይ ሚኒስቴር አስታውቋል። ሚኒስትሩ ትላንት አሙስ እንደተነጋገሩ ከመግለጽ ውጪ በምን አይነት መንገድ ተነጋገሩ፣ በስልክ ወይስ በአካል ስለሚለው የገለጸው ነገር የለም። ጠቅላይ ሚኒስትር አብይ አህመድም ሆነ ጽህፈት ቤታቸው ስለ ጉዳዩ ያሉት ነገር የለም። ንግግሩን ተከትሎ በተለይ አመት ያስቆጠረው ሮን ጦርነት በተመለከተ የሚገኙ አውንታዊ ነገሮች ይኖራሉ በሚል አሜሪካ ተስፋ ማድረጓን ሮይተርስ ሚኒስቴሩን ዋቢ አድርጎ ዘግቧል። ከዚሁ ጋር በተያያዘ አሜሪካ ጄፍሪ ፌልትማንን ከአፍሪካ ቀንድ ልዩ መልእክተኝነታቸው ማንሳታቸው ታውቋል። የአሜሪካ አፍሪካ ቀንድ ልዩ መልእክተኛ የነበሩት አምባሳደር ጄፍሪ ፌልትማንን ከኃላፊነታቸው ማንሳቷን የውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን አስታውቋል። አንቶኒ ብሊንከን በትዊተር ገጻቸው ባሰፈሩት ጽሑፍ እንደገለጹት ጄፍሪ ፌልትማን ተነስተው በምትካቸው አምባሳደር ዴቪድ ሳተርፊልድ ተሹሟል። ፌልትማን ላለፉት 9 ወራት በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ሆነው ሲያገለግሉ ቆይተዋል። በአፍሪካ ቀንድ የአሜሪካ ልዩ ልዑክ ሆነው የተሾሙት አምባሳደር ዴቪድ ሳተርፊልድ ከ40 ዓመታት በላይ ልምድ ያላቸው አንጋፋ ዲፕሎማት ናቸው መባሉን ተዘግቧል። ቀደም ሲል በሳውዲ አረቢያ፣ ሌባኖስ፣ ቱኒዚያ እና ሶሪያ በዲፕሎማትነት ያገለግሉ ሲሆን በአሜሪካ የውጭ ጉዳይ መስሪያ ቤትም የመካከለኛው ምስራቅ ጉዳዮች ከፍተኛ ዲፕሎማት ሆነው አገልግለዋል። ካዛኪስታን በከባድ አመጽ እየተናጠች ነው ተብሏል። ይህንን ተከትሎም ሩሲያ ሰላም አስከባሪዎችን ወደ ካዛኪስታን እንደላከችም ተገልጿል። በማዕከላዊ እስያ የምትገኘውና የቀድሞዋ የሶቪየት ህብረት አባል ሀገር ካዛኪስታን በከባድ አመጽ እየተናጠች ነው የተባሉ በነዳጅ ዋጋ ላይ ጭማሪ መደረጉን የተቃወሙ የሀገሪቱ ዜጎች ከባድ አመጽ መቀስቀሳቸውን ተከትሎ በመላ ሀገሪቱ ለሁለት ሳምንታት የሚዘልቅ የአስቸኳይ ጊዜ አዋጅ ታውጇል። የሀገሪቱ የጸጥታ አካላት አመጹን ለማርገብ በወሰዱት እርምጃ 10 ገደማ ሰዎች መገደላቸውም ተነግሯል። አመጹ እየከበደ መምጣቱን ተከትሎ ሩሲያ ሰላም አስከባሪዎችን ወደ ካዛኪስታን ልካለችም ነው የተባለው። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ ጀግና ህዝብ በቀኝ እጁ ድልን የሚጨብጥ በግራ እጁ ይቅርታና ምህረትን የሚቸር ነው በሚል መልእክት አስተላልፈዋል። በዚህ መልእክታቸው ከድላችን ማግስት 4 ነገሮችን መርሃችን አድርገን እንሄድባቸዋለን ብለዋል። በዚህም በቅድሚያ የጠቀሱት ድላችን እንዳይቀለበስ አድርገን በሁለንተናዊ መስክ እናስጠብቀዋለን የሚል ነው። በሁለተኛ ደረጃ ደግሞ ድላችን ዘላቂ እንዲሆን በፖለቲካዊና ሰላማዊ መንገዶች እንዲቋጭ እናድርገዋለን ብለዋል። ጠቅላይ ሚኒስትሩ ድላችንን ለመጠበቅና ድላችንን ዘላቂ ለማድረግ እንድንችል በአሸናፊ ምህረት ግጭቱ የፈጠረውን ውጥረት እናርግባለን ያሉት ደግሞ በሶስተኛነት የጠቀሱት ነጥብ ነው። ጠቅላይ ሚኒስትር አብይ አህመድ በአራተኛ ደረጃ የጠቀሱት መርህ ደግሞ ያጠፋ እንዲቀጣ፣ የበደለ እንዲክስ የሚያደርግ ሁሉን አቀፍ ፍትህ በሽግግርና በተሃድሶ ፍትህ እይታ ሀገራዊ ባህሎችንና እሴቶቻችን ታሳቢ ባደረገ መልኩ ፍትህ እናሰፍናለን
በማለት ገልጿል። እነዚህ አራቱ መርሆች አንዱ ሌላውን ሳይተካ ሁላችንንም ማሸናፊ በሚያደርግ መልኩ እንዳስፈላጊነታቸው ሁሉ እንተገብረዋለን ሲሉም ጠቅላይ ሚኒስትሩ አክለዋል። ጠቅላይ ሚኒስትሩ በመልእክታቸው በድል በመህረትና ተህትና ኢትዮጵያን ዘላቂና የጸናች አሸናፊ እናደርጋታለንም ብለዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ይሰመኩ ካስቸኳይ ጊዜ ሁኔታ ጋር በተያያዘ በአዲስ አበባ ከተማ በእስር ላይ የነበሩ በርካታ ሰዎች ታህሳስ 28 ቀን 2014 ዓ.ም ምረት ጨምሮ ባለፉት ቀናት ከእስር መለቀቃቸው አበረታች እርምጃ መሆኑን ገልጿል። ከእስር ከተለቀቁት መካከል ሴቶች፣ አረጋውያን፣ የጤና ችግር ያለባቸውና ሌሎች ጉዳያቸው ተጣርቶ በቀላል ዋስትና የተለቀቁ ሰዎች ይገኙበታል ብሏል። ኮሚሽኑ በአዲስ አበባና በሌሎች የሀገሪቱ ክልሎች ተመሳሳይ እርምጃዎች እንዲቀጥሉ እንዲሁም ያስቸኳይ ጊዜ ሁኔታ በሰብአዊ መብቶች ላይ የሚፈጥረውን ተጽዕኖ ከግምት በማስገባት በአስቸኳይ ጊዜ አዋጁ በተደነገገው መሰረት በሀገር አቀፍ ደረጃ አስፈላጊነቱና የተፈጻሚነቱ አካባቢያዊ ስፋት እየተገመገመ ተገቢው ማሻሻያ እንዲደረግ ጥሪ አቅርቧል። በተጨማሪም ኢሰመኮ ጋዜጠኞችን ጨምሮ አሁንም በቁጥጥር ስር ያሉ ሰዎች የተያዙበት ጉዳይ የማጣራት ሂደቱ የተፋጠነ እንዲሆን፣ የእስር አያያዝ እንዲሻሻል፣ የታሰሩበት ስፍራ ለቤተሰቦች ያልተገለጸ ሰዎች እንዲገለጽላቸው፣ እንዲሁም በአጠቃላይ የአስቸኳይ ጊዜ አዋጁ የሰብአዊ መብቶችን መርሆች ባከበረ መልኩ መተግበሩ እንዲረጋገጥ በድጋሚ አሳስቧል። የባልደራስ አመራሮች ከእስር መፈታታቸው ተገለጸ። እስክንድር ነጋን ጨምሮ ታስረው የነበሩ የባልደራስ ከፍተኛ አመራሮች ከእስር ተለቀቁ። ባልደራስ ለእውነተኛ ዲሞክራሲ በይፋዊ የፌስቡክ ገጹ ላይ እንዳስታወቀው እስክንድር ነጋን ጨምሮ ታስረው የነበሩ የባልደራስ ለእውነተኛ ዲሞክራሲ ከፍተኛ አመራሮችና አባላት ከእስር ተለቀዋል። ከዚሁ ጋር በተያያዘ ጀዋር መሐመድና በቀለ ገርባን ጨምሮ ሌሎችም የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ከፍተኛ አመራሮች ይፈታሉ ተብሎ እንደሚጠበቅ የመረጃ ምንጮች ጠቁመዋል ሲል አላይን አማርኛ ዘግቧል። ዲያቆን ዳንኤል ክብረት ከዚህ ቀደም የተለገሳቸውን ምክር ተግባራዊ ያደረጉ አይደለም ተባለ። የህዝብ ተወካዮች ምክር ቤት አባሉ ዲያቆን ዳንኤል ክብረት ከሁለት አመታት በፊት በሊቃውንት ፊት ጥቅስ እንዳይጠቅሱ ቢመከሩም አሁንም ተመሳሳይ ስህተት እየፈጸሙ መሆኑን የታሪክ ተመራማሪውና የኢኮኖሚ ባለሙያው አቻሜለህ ታምሩ ገልጸዋል። አቻሜለህ በማህበራዊ ትስስር ገጻቸው ላይ ባሰፈሩ ጽሁፍ የአብይ አህመድ እልፍ አስከልካይ የሆነው ዳንኤል ክብረት የኢትዮጵያን ታሪክ መተያያና የእጅ መንሻ አድርጎ ሹመትና ሽልማት ለማግኘት ሲል ያልነበረ ታሪክ እየደረሰ ታሪካንን ያለ ተጨባጭ ማስረጃ በማጨማለቁ በሊቃውንት ፊት ጥቅስ አትጥቀስ ብለን ምክር ለግሰነው ነበር። ያንን ምክራችንን ባለመስማቱ እነሆ አሁንም በድጋሚ የኢትዮጵያን ታሪክ መተያያና እጅ መንሻ እያደረገው ይገኛል ብለዋል። ዲያቆን ዳንኤል ከሁለት ዓመታት በፊት ባስተላለፉት ታሪክን የማዛባት ስህተት ምክንያት ተመክረው ነበር የተባለበትን ሰፊ ሀተታ አቻሜለህ በድጋሚ ያጋሩት ሲሆን የህዝብ ተወካዮች ምክር ቤት አባሉ ከሰሞኑ የፖለቲካውን ለውጥ አይተው አስተላለፋቸውን ለማስተካከል አንጸባርቀውታል የተባለውን ስህተት በሚመለከት ወደፊት ዝርዝር ጉዳዮችን እንደሚያስነብቡም የታሪክ ተመራማሪው ገልጸዋል። የአማራና የአፋር ህዝቦች በትግሬ ወራሪ ኃይል የዘር ጭፍጨፋ ሲፈጸምባቸው ዝምታን የመረጡት አቶ ልደቱ አያሌው አሁን በተቃራኒው በትግራይ ህዝብ ላይ የዘር ጭፍጨፋ ተፈጽሟል እያሉ ነው። አቶ ልደቱ አያሌው ከአሰና ቴሌቪዥን ጋር በነበራቸው ቆይታ አሁን በትግራይ ህዝብ ላይ ጄኖሳይድ እየተፈጸመ ነው ብለው እንደሚያምኑ ተናግረዋል። ጄኖሳይድ ነው ብየነው ማምነው። ይሄ ህዝብ መድኃኒት እንዳያገኝ፣ እህል እንዳያገኝ፣ እንዳይበላ፣ እንዳይጠጣ ከተደረገ አንድን ህብረተሰብ በፖለቲካ አመለካከቱ ለመጉዳት ለማጥፋት የሚደረግ ጥረት ጄኖሳይድ። በህወሓት ሰበብ የትግራይ ህዝብ እየተጠቃ ነው የሚሉት አቶ ልደቱ የኢትዮጵያ ህዝብ ይህንን ጄኖሳይድ ማውገዝ አለበት ብለዋል። ህዝቡ በአደባባይ ተቃውሞ ማሰማት አለበት ሲሉም አክለዋል። ይህንን የአቶ ልደቱን ንግግር በተመለከተ አስተያየቱን የሰጠው አክቲቪስቱ ጌታቸው ሽፈራው ታዲያ የትግሬ ወራሪ አመቱን ሙሉ ጄኖሳይድ ተፈጸመብኝ እያለ ከርሟል። በእውኑ ግን የትግሬ ወራሪ ነው ዘር ፍጅት ሲፈጽም የከረመው። አቶ ልደቱ አማራው ላይ አፋር ላይ ስለደረሰው ትንፍሽ ብሎ አያውቅም። የተወለደበት አካባቢ የተፈጸመውን እንኳን ሳይሰማ ቀርቶ አይደለም፣ የትህነግ ዓላማ አስፈጻሚ ስለሆነ እንጂ ብሏል። ጌታቸው አክሎም ሰሞኑን በኦኤምኤን በሪዮት 360ን ጨምሮ አጀንዳ አስያዡ ልደቱ ነው። ትግራይ ቲቪ፣ ትግራይ ሚዲያ ሀውስና ሌሎቹም የትህነግ ሚዲያዎችን እየዞረ ትግሬ የተበደለ እያለ የሚያላዝነው አቶ ልደቱ ነው ሲል በማህበራዊ ትስስር ገጹ ላይ አስነብቧል። በሌላ በኩል አቶ ልደቱ ኦነግና ህወሓትን አጠፋለሁ የሚለው አስተሳሰብ አውዳሚ አስተሳሰብ ነው ብለዋል። አቶ ልደቱ ይህንን ያሉት ደግሞ ከኦኤም
ኦኤምኤን ጋር በነበራቸው ቆይታ ነው። ኦነግ ከ40ና ከ50 ዓመት ያላነሰ ተዋቅቷል። የተፈራረቁት መንግስታት ሁሉ ያላጠፉት ጥያቄው የፖለቲካ ጥያቄ ስለሆነ ነው። የኦነግ ጥያቄ ህዝባዊ ቅርጽና ይዘት ይዟል። ስለዚህ ወደፊትም ሊያጠፉት አይችሉም ሲሉም አቶ ልደቱ ተናግረዋል። አቶ ልደቱ አክለውም የህወሓትንና የኦነግን ኃይሎች አጠፋለሁ የሚለው አስተሳሰብ አውዳሚ ነው ብለዋል። ይሄ የቲፒኤልኤፍን ኃይል የኦሮሞ ተዋጊ ኃይሎችን ኃይል ከመድረገጽ ማጥፋት አለብን የሚል እጅግ የተሳሳተ እጅግ አውዳሚ የሆነ አስተሳሰብ እንዳለ እናያል። አንዱ ለሰላም እንቅፋት የሆነው ይሄ። አቶ ልደቱ ከአሰና ቴሌቪዥን እና ከኦኤምኤን ጋር ያደረጉትን ቆይታ የታዘበው ጌታቸው ሽፈራው በበኩሉ ይሄ ሰውዬ የአይስ እና የአልቃይዳ ዩቲዩበሮች ቃለ መጠይቅ ቢያደርጉለት አልቃይዳ እና አይስ መጥፋት የለባቸውም ብሎ ይከራከራል። ቲኤምኤች ሲናገረው ህወሓትን ማጥፋት ጄኖሳይድ ነው ብሏል ሲል ወቀሳውን አንጸባርቋል። አቶ ልደቱ በኦኤምኤን ሲቀርቡ ደግሞ ኦነግ 40 ዓመት ተዋግቷል ማለታቸውና ኦነግን ማጥፋት ወንጀል ነው የሚል ይዘት ያለው ክርክር ማንሳታቸውን በመጥቀስ ነው ጌታቸው ወቀሳው ያሰማው። ከትግራይ ወራሪ ኃይሎች ጋር በተያያዘ ሌላ ዜና ደግሞ በትላንትናው ማታ በርካታ የትግራይ ወራሪ ኃይል በኢትዮጵያ ኃይሎች መደምሰሱ ተገልጿል። ይህንን በተመለከተ ጌታቸው ሽፈራው ሲያስነብብ ማታ ለገና በዓል በግ ሲታረድ አድሯል። የወራሪው ግን ይብሳል። የትግሬ ወራሪ በበዓል ይዘናጋሉ ብሎ ማታ ላይ በርካታ ኃይልን ወደ ወልቃይት ጠገዴ ጭኖ ነበር። ያ ወራሪ ግን እንደ በግ ታርዷል ሲል ገልጿል። በእርግጥ በግ የሚታረደው በወጉ ነው የሚለው ጌታቸው የትግሬ ወራሪ ቡድን አሟሟት ግን እጅግ በጣም የከፋ እንደሆነ ነው የሚገልጸው። ትላንትና ማታ በግ ብቻ አይደለም ሲያልቅ ያመሸው፣ ለወረራ በማታ በመኪና ተጭኖ የመጣው የትግሬ ወራሪ መዓቱ ወርዶበታል ሲል ጌታቸው ሽፈራው አስነብቧል። በተያያዘ ደግሞ በሁመራ ግንባር የትግሬ ወራሪ ኃይል በድሮን ጥቃት እንደተፈጸመበት ተገልጿል። አክቲቪስቱ አህመድ ሀቢብ አልዛርቃዊ እንዳስነበበው ዛሬም በሁመራ ግንባር በትህነግ ወራሪ ኃይል ላይ በዓሉን መሰረት አድርጎ ለፈጸመው ትንኮሳ በተሰጠው ምላሽ በርካታ የወራሪው ኃይል አባላት ተደምስሰዋል። የማትታየው ድሮን ወራሪ ቡድኑን ደምስሰዋለች ሲል ነው አህመድ ሀቢብ የገለጸው። አቶ ደመቀ መኮንን ከሀገር ወጥተው እንዲኮበልሉ ማማለያ ቀርቦላቸው ነበር ተባለ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን ከሀገር እንዲኮበልሉ 200 ሚሊዮን ብርና በአሜሪካ ቤት እንደሚሰጣቸው ተነግሯቸዋል ተብሏል። ነገሩን ይበልጥ አስገራሚው ያደረገው የተባለው ጉዳይ ደግሞ ሀገር ውስጥ ቁጭ ብለው ኢትዮጵያን ለማፍረስ የሚሸርቡት ባለሀብቶች ተግባር እንደሆነ ዘሀበሻ ቲዩብ በሹክሹክታ መሰናዶ ይፋ አድርጓል። ህወሓት ወሎን ሲወር አንዳንዶች መንግስት ይሆናል ብለው ያመኑ ባለስልጣናት ከወራሪው ቡድን ጋር መሻረክ ጀምረው እንደነበርም ተገልጿል። አንዳንድ ባለሀብቶች ከዚህ ቀደም የንግድ ስም ሲያዘዋውሩና ህወሓት የህዝብን ሀብት እንዲያሸሽ ጠዋት ማታ ሲያሯሩጡ የነበሩም ናቸው ተብሏል። ስማቸው በዘገባው ያልተጠቀሱት ባለሀብት ወደ አቶ ደመቀ መኮንን ሄደው ከህወሓት ወይንም ከትህነግ የተሰጣቸውን ተልእኮ መናገር ጀመሩ ይላል የዘሀበሻ ዘገባ። ትህነግ በቅርቡ 4 ኪሎን ስለሚቆጣጠር እርሶ ከሀገር ይውጡ ሲሉ ባለሀብቱ መናገራቸው ተዘግቧል። ምክትል ጠቅላይ ሚኒስትሩ ይህን የሚያደርጉ ከሆነ በምላሹ 200 ሚሊዮን ብር ክፍያ እንደሚኖራቸውና በአሜሪካ ሀገር ደግሞ መኖሪያ ቤት እንደሚሰጣቸው፣ በተጨማሪም ለልጆቻቸውና ለቤተሰባቸው ሁሉም ነገር እንደሚሟላ ተነገራቸውን የተባለው። አቶ ደመቀ መኮንን ግን ትዕግስት በተላበሰ መልኩ ለትህነግ ደላላው ባለሀብት ፈጽሞ የማይሆን ነገር ይዘው እንደመጡ በመግለጽ አሰናብቷቸዋል ይላል ዘገባው።